የቤቱማ ተዘርፋቸዋል ተብለው ተመዝግበዋል። በየቤታችንማ ምን የቀረ ጓዛለ? የልብስ ማጠቢያ የለ፣ የቤት ማብሪያት የለ፣ የዳር ማብሪያት የለ፣ ጀሪካን የለ፣ ምን ማንኛውም ነገር ዝም ብለው ሽምብራም ሲያገኙ ሽምብራውን ሸንቁሮ በካሬያቸው አፍሰውት ነው የሚሄዱት። ዘውት ነው የሚሄዱት። ሁሉንም ነገር ቄስ የለ፣ ቃልቻ የለ፣ ቤት የለ፣ ንብረት የለ፣ ሴት የለ፣ በቃ ሁሉንም አባረው ንብረታቸውን ሲወሩ ነው የከረሙት። መጀመሪያ ሀብቶቹ ሲወድሙ ነበርን፣ እኛም በዚያው በግግሬው ነበርን። ሀብቶቹ ሲወድሙ በኋላ በጣም ጦር ተጫነብን፣ ሸሸን። ቤታችንን መለስ እያደረግን የተረፉትን ሀብቶች በጎቹንም አህዮቹንም የተረፉትን ሀሞት የተረፉትን ይዘን ሸሸን። ሀብትም ግመልም ስንት ግመል እንደሞተ ስንት ሀብት እንደሞተ ግን በይኸው አካባቢ ነው የሞተው። የሞተባቸው ሰው ተመዝግቡ ተብለው ተመዝግበዋል። አሁንም የሚጠየቁ ከሆነ የሞተባቸው ይነገሩ። ያው ቤተ ክርስቲያን ውስጥ ያው ሸሽተን ከተመለስነ ቦታ ስናሃየው ከውስጥ ላይ ቤተ ቅድመ ማህሌቱ ላይ ተጸዳድተው ፈታክንተናል። ይህ መንበር በ1909 በንግስት ዘውዲቱ ዘመነ መንግስት የመጣ ለቤተ ክርስቲያኑ የተሰጠ መንበር ነው። ያው ይህ ደብር አመሰራራት ያው የጽሁፍ ማስረጃ ቢለለም በአባቶቻችን ቃላት ከነገሩን አንስተን በዮድ ጉዲት አንድ ጊዜ ነበረ። በዚያን ጊዜ መፍረስ፣ ከዚያም በግራኝ መጥፋት፣ ከዚያ በኋላ በአጼ ምኒልክ ዘመን እንደገና ታድሶ የዚህ ደብር ሁኔታ አነሳስ ይሄ ነው። እንግዲህ በዘመኑ በአጼ ምኒልክ ዘመነ መንግስት ነው ይሄ ጋቴራ ተብሎ ስሙ ተሰይሞ የባታ ማርያም ጥፋፉ ይሄ ሆኖ መነሻው ባታ ማርያም ነው። አዲስ አበባ ባታ ማርያም እዚያን ስትወስድ አሁን በተቻለው ሁኔታ የጋቴራ ተክለ ሃይማኖት ደብረ ተክለ ሃይማኖት እየተባለ ይኖራል። ደብረ ተክለ ሃይማኖት እየተባለ ሲኖር በኋላ ጊዜ ምክትሉ ገባው ይሄን በዳኝነት መልክ ምክትሉ መነሳት አለበት ብሎ ከዚህ የነበረው የደብር አለቃ ደብረ ቅዱሳን ጋቲራ ተብሎ ተሰየመ። ካገዛዙች ሆኖ ብቻውን ራሱን ቻለ። ፍሬ ግብሩ ማንኛውም 4225 ሳንቲም ይገበራል። ያ ግብር የትዶ ይገባል ባታ ማርያም ነው። ይህዚህ በዚያን ጊዜ ሲኖር ሳለ በኋላ እንደገና ክልሉ የጸና ጊዜ ደብረ ቅዱሳን ጋቴራ ተክለ ሃይማኖት ተብሎ ተሰይሞ መብቱን ያዘ። ያው በሚኒልክ ከበዚያ ከፊት ከዚያ ወደዚያ ማዶ ነው። በዚህ የሆነ ማዶ ነበረ አንድ ቦታ ላይ ከዚህ ቄስ ቀበሌ የምትባል ቦታ ነው በፊት የነበረው። ከዚያ በኋላ መጥቶ ከዚህ ግን ከሶስት ቦታ ላይ ተሰርቶ አንድ አዲስ ያው መርጌታ ፈለቀ የሚባሉ ነበሩ። አጋጣሚ በዚያን ሰዓት ከዚህ ከሸዋው ካለበት ከዚህ አካባቢ ነበረ። በዚያ ተቃጠለ። ከዚያ በኋላ ደግሞ ወደዚህ ፈቀቅ ብሎ ተሰራ። ከዚያም በምክንያት ተቃጠለ። ከዚያም ደግሞ ሁለተኛ በህንፃ ተጀምሮ በመምህር አለቃ ጸጥታ ይባላሉ። አንደኛው መምህር አደገ ወይን፣ ሁለተኛውም ደግሞ መምህር ይሳይ አካሌ ናቸው። ያው በመምህር አለቃ ጸጥታ ጊዜ በህንፃ ተጀምሮ ነበረ። በህንፃ ተጀምሮ ነው ግን ያው በቃ እየፈረሰ ቢብሎ ከዚያ በእንጨት አባታችን መላከ ደብር መምሬ መላከ ደብር ሁለታው ገብረአብ የሚባሉ አሰርተውትኝ ሲኖሩ ነበር። ያው እሳት ቃጠሎ ነው አንደኛው ምክንያት። ያው የእሳት ቃጠሎ በደን የተነስቶ ነው። በዚህ በደን ጉዳይ ነው የሳር ክዳ ስለነበረ እና በደን ቃጠሎ ምክንያት ነው። ያው ሌላው ያው ለመስራት በሚፈለግበት ጊዜ ያው በህንፃው በሆነች ትንክርክር የነበረበት ነገር ነበረ። ህንፃው የፈረሰበት በዚያ ምክንያት ነው። አቀናኑ ግን በአጼ ምኒልክ ዘመነ መንግስት ንግስት ዘውዲቱ ነግሰው ሳለ እሳቸውን በወረዱ ጊዜ ተፈሪ መኮንን ይባላሉ ኃይለ ስላሴ ተብለው በወራሽነት በእንትን በመጉዚትነት ተተኩ። ንግስት ከሞቱ በኋላ እንደገና
አጼ ኃይለ ሥላሴ ተብለው ተሰይመው ይሄ ለባታ ማርያም ገንዘቡ ይሄደ ነበር። ያው ጉባኤው የመንፈሳዊ ጉባኤ ወንድሞቻችን ቆቦ የዚህ ቦታ ተወላጆች ልጆች ከዘጋደ ዘመው ደመወዛቸው ያወጡ መምህር ቀጥረው ከህዝቡ ማነስና ከዚህ አንጻር መምህር ቀጥረውልን የቅዳሴ መምህር ቀጥረው ያስተማሩ ቤተክርስቲያን ያስቆሙት ስለሚገኙ የዚያ ነው አሁን ያለው። ግለሰቦች ናቸው መምህር የቀጠሩላችሁ? ግለሰቦች ናቸው። ምን ያህል ግለሰቦች ናቸው? ግለሰቦቹ እስከ 7 ይደርሳሉ። ከደመወዛቸው ያወጡ ነው የቀጠሩልን። ምን ያህል ተማሪዎች አሏችሁ? 14 ተማሪዎች አሉ። ያው አሁን በዚህ በእንትኑ ምክንያት ተፈናቅለው ሄደው ነው እንጂ እስከ 30 ነበሩ። ድሮ ጊዜ ያው መምህሮቹ የሚላኩት የነበረው ከበዓታ ማርያም የበዓታ ማርያም ቅፋፍ ነው ቦታው የበዓታ ማርያም ስለነበረ ያው የፊቱ ወደ ኋላ ያው እንትን የእንትኑ ነበር እንጂ የበዓታ ማርያም ስለነበረ ከዚያ እየተላኩ ነው ሲያስተምሩበት እና የነበረው። ከዚያም እነ መሪጌታ መንግስቱም እዚህም ጀምረው ነበሩበት። የቅኔ መምህር ብዙ መምህር ነበረበት። ያው ከዚያ በኋላ ያው ግብሩንም ሆነ ማንኛውም በዚያው ተሰይሞ ሲኖር ደብረ ቅዱሳን ጋቴራ ተክለ ሃይማኖት ተብሎ መምህር ወለታ ከዓለም ሲያልፎ መምህር ደሳለ ያሱ መርጠነ ይህን ቤተ ክርስቲያን በአራት ዓመት ጨረስነ በእሱ ኃላፊነት ማለት ነው። ያገዙን ከአዲስ አበባ ቤተ ማርያም ማህበር ነው። የቤተ ማርያም ይባሉ ኤርሚያስ ታደሰ፣ ማሙሼ ትዛዙ ጥላሁን የሚባሉ ወንድሞችና አባ ገብረ ስላሴ የሚባሉ ወንድሞች ከዚያ ጀምአን አግዘውን ያው 2004 ተጀምሮ በ2009 ላይ ህንጻ ቤተክርስቲያኑን አስመረቅን። የተገለገለ ስንኖር አሁን ይሄው ከዚህ ከከፋ አደጋ ደርሰናል። ደግሞ አዎ እዚህማ አካባቢ ማቶ ወንበዴ ማቶ ገባበት በያው እየተኮሰ የፈለገውን እያነሳ እየጣለ ቤተ ክርስቲያኑን እናቃጥሏል። በአሁኑ ሰዓት ታህሳስ 2 እሁድ ቀን በቃ በዚያን ሰዓት የሆነ ጦርነት ይኸው በመጣው ጦርነት ላይ የጁንታ አካል ከዚህ ቤተ ክርስቲያኑን ገባ። ከዚህ ምሽግ ስለሰርቶ ነበርና በዚህ ምክንያት ያው በከባድ መሳሪያ ይሄ ውድመት ሆኗል። አይ ቤተ ክርስቲያኑ እኛ ከዚህ እሁድ በዚያ እነሱ እሁድ ጧት ነው ተጉዞ በዚያ ነድ እንትና ውላጋ በሚባል ቤት በገደመው ያገኙ በዚያ ቀንቱ አዚያ ጋቴራ ጎራ ላይ እነሱ ቁጭ አሁን መከላከያ በዚያ መጣ ገጠሙ። ሲገጥሙ እኛ ይቻ መቃብራ ቤት ውስጥ ያው ቁጭ ብለን ነበረ። ምታ ተቀሪን አለፈብን ሀማል ነበርን። በኋላ መከላከያው ወደዚያ አገለው እንትና ትንሽ ወደዚያ ቦታ ይመቻቸው ሲበላ ጫካው ስለተዘባቸው ወደዚያ ሲሆን እነሱ በዚህ እኛ እንዴች እንደ ጥጓ ተቀምጠን ለበቃ አንድ ሜትር ያክል ነው ትንሽ የተራራቅ ነው እና እነሱ በአንድ ሜትር ያገ ባች በጥጓጓ አለፉብን። ይቺ ውስጥ አሁን ተሸፍና ነው እንጂ ቤት ውስጥ አይወስጣለ አዚያ ሰኞ አደር ነው እሁድ ያውም ከባድ መሳሪያ የሚያርፉ በዚያ ነው እኛ ሀይ ውስጥ አቤተ ክርስቲያኑ ሰኞን ጣት ተነስተን ወደ ራያ ሀር ራያ ስነ ሰኞን ገጠሙ ሀይ ሲዋጉ ያው ቤተ ክርስቲያኑ ማክሰኞ ያሙ ነው አዚያ ወዲያ ዘልቆ ነበረ ወደ ጨብራሪ በሚባል በዚያ ጋቴራ ሊጨርሱ ወደ ዞ መዘረቂያ ደርሰው ነበር። ሲያሸንፏቸው ወዲህ መጥቶ ሲገቡ ቤተ ክርስቲያኑ ወደመ ተመታ። ጦርነቱ በነበረ ጊዜ በፊት ቤተ ክርስቲያኑ ሳይገፋ ከገፋ በኋላ ግን በዳገቱ ነው ያለን። ስንቅ የለንም የተከፈተውን ሞሰብ ዝም ብለን ትተነው ነው የመጣ ነው። ቤታችን ዝም ብሎ በቃ በዛን ጊዜ ነው የወደመው። አፍቶቻችን ያው ቤተ ክርስቲያኑ ወደሙ። የእሁድ ውድመት የተደረገው እሁድ ከዚህ ገቡ መሽግ ያዙ። እሁድ ማክሰኞ 4 ሰዓት ላይ ማክሰኞ 5 ማታ 5 ማክሰኞ ላይ ይሄ ውድመት ተደርጓል። ተቀበለውን ያዘው እሁድ ነው። የመጀመሪያ ሐምሌ 12 ተመጠተው የትምህርት ቤታችንን ንብረት የጤና ኬላ ንብረት ከዚያ የተወሰኑ የወንድሞቻችንንም ንብረት ወስደዋል። ከዚያ በድጋሚ ህዳር 22 ቀን ደግሞ መጡ። ደግሞ ሲመጡ ሁለት አባቶች ገለውብናል። አንደኛው አባት አራጋው በላይ ይባላል። የ60 አመት
ሰው ነው። ሁለተኛው አሰፋ ብለው የሚባሉ የ80 አመት ሽማግሌ ዝም ብለው ከሜዳ ላይ ነው የገደሏቸው። አደጋው በመጀመሪያ በመስኮቱ ያው እንዳለ እስከ ላሜራው መስኮቱ እስከ ግንቡ ፈርሷል በሁለት ሳይድ። ሁለተኛ ቆርቆሮ ጥራና በሁለት ሳይድ ሁለቱም ጥራና ተቃጥሏል። ከዚያ መዝጊያና መስኮ መዝጊያና መስታወት ምናምን የሚባል ነገር ሁሉም ረግፈዋል፣ ሁሉም ተቃጥሏል። ከዚያ የውስጥ ኮርኒስ ሙሉውን ተቃጥሏል። አራት መጋረጃ ተቃጥሏል። እዚያው በቃ ውስጥ ቁሳቁስ ያው ነዋየ ቅድሳቶቹ ጉዞቹ አልባሳትም ወደ አራት አምስት አልባሳቶች አይነት ተቃጥለዋል። አዎ እዚሁ ነው የሚታኮሱት። እዚህ ጀምሮ የኔ እንኳን ፈጭ ያለ ነው፣ በጣም አልደረሰብኝም። ይሄ ነው እየተተኮሰ ያው በሚሉት ቀን ሙሉ ቀን እንትን አለ። እዚያ ወዲያ ቤቱንም እየተው እየሸሸ ወደ የሚድንበት ቦታ ከማንኛውም ሁኔታ አይለይም ጥይቱ መጣጡ ሁሉም በዚያም ይሁን በዚህ እኛ የሚለየን ነገር አለም። ያው ብቻ ግን ከዚህ ሰፍረውበት የነበሩት እነሱ ጅንቻወቱ ስለነበሩ የነሱም ይሁን የነዚያም ይወረውራሉ፣ እነዚህም ይወረውራሉ። ማንኛው እንደሚተው የራሳችን እኛም ሸሽተ ስለነበር ነው ያወና የለም። ቆርቆሮ 500 ቆርቆሮ ነው የነበረው። ያው ይሄ ቤተ ክርስቲያን የፈጀው 3,835,000 ነው የመጀመሪያ ያሰራንበት። ያው እኛ ያን ዝሮ ዝሮ ያለው እንግዲያት ምንም ባሁን ያለው ዋጋ በጣም ከባድ ዋጋም ስለሆነ ተመኑን አልተመንም። ያው ብቻ ጉዳቱን ነው አሳየ ነው። አጸደ ቤተ ክርስቲያን ነው፣ ብዙ አጸደ ቤተ ክርስቲያን ነው። እንደገና ደግሞ ወደ 35 መቃብር ቤቶች ነበሩ፣ የአባቶች መቃብር። 35ቱ መቃብር ቤቶች ራሱ ንድልድል ብለው እንደውም የፈረሱም አሉ ከመካከላቸው። ቤተልሔም እንደዚሁ ቆርቆሮ ሙሉን ፈርሶብናል። እቃ ቤት የነበረው ሙሉን ፈርሷል። ከዚያ አጸደ ቤተ ክርስቲያኑ ያው እንደምታየው ጥንታዊ ጽዶች ነበሩ። ያው ወደ ኋላ ላይ የምናያቸው በግልጽ እናያቸዋለን። በቃ ከ200 300 ያላነሱ ጥዶች ተቃጥለዋል፣ ትላልቅ ጥዶች። የጠፋ ግን ያው ምንም አይቆጠርም በአጸደው። ያለው ነገር ጥያቄ የማቀርበው ይሄ ህንጻ ቤተ ክርስቲያን ያው ቅድም እንደነገርኩ ያነሱ ህብረተሰቦች ስለሆኑ ይህን አረጋውያን የሚጠለሉበትኝ እንዴት ብሎ እንደሚሰራ እንዲያው ጥያቄ ለማንኛውም ሰው ብታቀርቡ ላይ ነው የምጠይቀው። ያው እኛ ይህን ቤተ ክርስቲያን ለማገዝ የምትሞክሩና ለአባታችን ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ረድኤት የምትሳተፉ ከዚህ በታች ያው የአካውንት ቁጥራችንን እንጽፋለን። ምትረዱን ሁሉ በዚህ በአካውንት ቁጥራችን እና የተቻላችሁን ያህል እንድታስገቡልን እንጠይቃለን። ከዚያም ደግሞ ያው እኔ ያው የደብረ አስተዳዳሪ ነኝ፣ የኔም ስልክ ማስገባት የሚቻል ከሆነ ማስገባት ይቻላል። ከዚያ በኋላ ለየሉ የሁሉም ሰዎች ስልክ ስላለን በዚያ ምክንያት የሚጠይቅም ካለ እየጠየቁ ያለው ጉዳት እንነግራለን። እንዲህ አድርገው የመቱት ይኸው ይኸው ይሄ ረግፏን በቃ ይኸው መዝጊያም የለው ግብረ ምንጣፉም ይኸው ተመትቷል። ይሄ ደግሞ የሰሜኑ እንትን መሽኮት ተመትቷል። ይኸው ይሄ እንትኑ ኮርኒሱ ደቋን ረግፏን የለውም። ይሄ ደግሞ የምዕራቡ እንትን መሽኮት ተመትቷል። የምዕራቡ መሽኮት ተመትቷል። ያው የደቡቡም መሽኮት ተመትቷል። ያው በቃ እሺ እየሄድን ነው። ይሄ ውስጥ የውስጥ ኮርኒስም የለ
ካምንቱን ካቡም የለ አይው ሁሉ በቃ ተመተቷን በቃ የደቡቡ መሽኮት አይው የሚታየው ነው የተመታ ነው መሽ ረግፋን በቃ የሲህም የደቡቡም ተመተቷን በቃ የመስራቁም ተመተቷን የሁሉም ኮርኒሱ ረግፋን ባንዴ ስዕለ ተክለ ሃይማኖትም የለም ስዕለ ተክለ ሃይማኖትም የለም በተመስቶ ወርቋን ስቅለ የተሰቀለ ኢየሱስ ክርስቶስም ስነ ስቅለቱም የለም ጭራሽ ተመተቷል ያው እንዴ ያ ምቤታችን ስዕለ የውሱ እንደሆነ ያው ተረፈ የለም ያው በመስራቅ ያለውም ተመተቷል ምንም የለም ጭራህ ወድሟል እንጂ ምንም የለው ተወሰኑ ክርስቲያኖች ነበሩ ሜዳ ወደታች ሜዳ ፈልሰው ሄደውልብናል የሚያግዘን የለም ያው አረጋውያን ናቸው ሁሉም ያው የምታያቸው እዚህ የሚታዩ አሉ እዚህ ያለው ሁሉ አረጋውያን ናቸው የመጡትኝ የሴቱም የወንዱም አረጋውያን ናቸው ያሉትኝ ያው እኛ አረጋውያን ቦታና ቦታው ከበረ ስለሆነ ይሄንን መስጀም ደቀና እንሄድም እኛም እነሱ ጋር እዚህ አረጋውያን ጋር ያሉት ጋራ እዚህው እንደ ቤተክርስቲያን ውስጥ ከመንፈርስ ድረስ እንጠብቃለን ብለን ነው ቁጭ ያልነው እዚህኛው ያው እኛ አንድ የመከላከያ ኢንጂነር ነው ማለት የነበረው እንዴት ነው ይሄ ሁኔታ አስነለው ያው ቤተክርስቲያኑ ምንም እንደማያገለግልና በከበድ መሳሪያ የተመታ ስለሆነ ያሉትም አሉ የቆሙትም ቆሙ አይባልም ስለዚህ ውስጥ መሰረታቸው ለሰለለቀቀ ያው በአዲስ መልክ እንዲሰራ የሚል ሐሳብ ሰጥቶናል
ያው እኛም ዝሮ ዝሮ ያው ከዚህ ያሉት ህብረተሰቦች ሽማግሌና አረጋውያን ከ30 ያነሱ ከ25 እና እንደዚህ እስከ 30 የሚدرسው ስለሆኑ ይሄንንም ያለው በቃ የኦርቶዶክስ ልጆችም ሆነ ማንኛውም በሀገር ውስጥም ያለ በውጭም ያለ ሁሉንም ጉዳታችንንና አዘናችንን አይቶልን ቤተክርስቲያኑን ያው እንዲተባበረን በጻድቁ በአባታችን በአቡነ ተክለ ሃይማኖትም ጠይቃለን። ያው ይሄ ትልቁ ተራራ ይሄ ባህር ዛት ያለበት ወደዚህ ወደ ግራ ያለው ተራራ ካሳጎራ ይባላል። የኛ መከላከያ ሰራዊት የነበረበት ነው። ይሄኛው ደግሞ ወደዚህ ያለው ባህር ዛት የበዛበት ወደዚህ ቀስቀበሌ ይባላል። ይሄ ትግሬ ሰራዊት የነበረበት ነውና በዚህ መካከለ ነው ሲዋጉ የነበረው። በቃ በዚህ ላይ በጣም ብዙ ጥቃት የደረሰና እንደውም የሞቱት ሰዎች ከኦሮሞም ከሱዳንም ያሉ ሰዎች ናቸው። ብዙዎች ሙት አገኘናቸው እና ያቀመርናቸው የኦነግ ሸኔ መታወቂያ ያላቸው ሰዎች አግኝተናል። የሱዳን መታወቂያ ያላቸው ሰዎች አግኝተናል። ያው ዝሮ ዝሮ ሰው ሰው ነው። ያው ካፈር አብረን ስለሰራን አፈር ነው ዘመዳችን ነው ብለነ ሁላቸውንም ግን በስርዓት አርገን በእያሉበት የተወሰኑትን ቀብረናል።